የአዲስ አበባ ከተማ አስተዳደር በአራተኛው ዙር የአረንጓዴ አሻራ መርሃ ግብር አሳካዋለሁ ብሎ የያዘውን እቅድን ለማድረግ በሁሉም ክፍለ ከተሞች የተለያዩ የቅድመ ዝግጅት ስራዎችን እያከናወነ ይገኛል። የለሚ ኩራ ክፍለ ከተማም ለዘንድሮ የ2014-15 በጀት ዓመት የችግኝ ተከላ መርሃ ግብር ከ1.2 ሚሊዮን በላይ ችግኞችን ለመትከል ዝግጅት እያደረገ መሆኑን የገለጹት የክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ወይዘሮ አይዛቤል ተክለ ሚካኤል የተለያዩ የጥላና የፍራፍሬ እንዲሁም የአበባ ዛፎች የመርሃ ግብሩ አካል መሆናቸውን ተናግረዋል። ለሚ ኩራ ክፍለ ከተማ ስንነሳ ከ1.2 ሚሊዮን በላይ ችግኞችን እንተክላለን ብለን ነው አቅደን የተነሳ ነው። የመጀመሪያ ዝግጅት የሚሆነው የጉድጓድ ቁፋሮ ዝግጅት ነው ማለት ነው። ይህንንም ቅድም እንዳያችሁት እስካሁን የደረስንበት ከ112,000 ጉድጓድ ቆፍረናል ማለት ነው እና ይሄኛው እስከ ትናንትና የነበረ ነው። ገና እስከ ሰኔ 15 ድረስ 1.2 ጉድጓዱን ያልቃል ብለን እንጠብቃለን። በክፍለ ከተማው ከሚገኙ 55 የጥቃቅንና አነስተኛ እንቅስቃሴዎች ችግኝ ማፍያ ጣቢያዎች መካከል ወንደሰን ከድርና ጓደኞቻቸው ችግኝ ማፍላትና መሸጥ ሽርክና ማህበር አንዱ ሲሆን በባለሙያዎች በሚደረግ ድጋፍ በርካታ ችግኞችን ለማቅረብ እየሰሩ መሆኑን የማህበሩ ሰብሳቢ አቶ ወንደሰን ሀሰን ተናግረዋል። ምን ያህል ችግኝ አላችሁ ብሎ ጠይቆናል። ያችን አቅም እኛ ያለን እንሰጣለን። እስከ 200,000 ችግኝ ድረስ አቅርበናል። አሁን እሱን ሊወስዱልን ተስማምተናል። መሬት ላይ ወርደው አይተው ሙያዊ ድጋፍ ሰጥተው ያለውን ችግኝ ከኛ ይወስዳል። በጣም ተጠቃሚ ነው የሆነው። እኛ አሁን በማህበራችን ውስጥ አምስት ሰዎች ነው። አምስቱም ሰዎች በቃ ተጠቃሚዎች ሆነ እናያለ ነው። ምክንያቱም በአመት አንዴም ቢወስድ ቆንጆ በበጋም የምንሰራው ስራ አለ። ሁሉም እንደው የስራ እድል ፈጥረ ነው። እንደውም ኢቭን ከኛ አልፎ ራሱ በቀን የሚሰሩ አሉ። ይህንን ሬሾ የሚቀላቅሉ ይህንን እንትኑን ችግኞች የሚተክሉ እነሱ ሁሉ የስራ እድል ፈጥረና ያለ ነው። በተቀመጠው የጊዜ ሰሌዳ መሰረት ሰፊ ጊዜ ተሰጥቶ ችግኞች እንክብካቤ እየተደረገላቸው ስለመሆኑ የተናገሩት የለሚ ኩራ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ቡድን መሪ አቶ የሸዋ ልዑል ማንደፍሮ ችግኞች የሚተከሉባቸውን ስፍራ እንዲላመዱ ሙያዊ ተግባራት እየተከናወነ ነውም ብለዋል። እዛ ሙሉ መስዋዕትነት ከፍሎ እዛ ችግኝ ጣቢያ ላይ የሚሰራው እዚህ መጥተው ቶሎ እንዲላመዱ ነው። ይህንን ከጨረሱ በኋላ ግን ወደ ተከላ ከማምጣታችን በፊት አስቀድመን የሃርድኒንግ ስራ እንሰራለን፣ እንዲላመዱ ማለት ነው። ቀድሞ መቆፈሩ ጥቅሙ ምንድን ነው? ያው የአፈር ወለድ በሽታዎች ካሉ እነሱን ኤሬሽን በስርዓት እንዲካሄድ ለዛ ስለሚጠቅመን ነው። ዝናብ በዘነበ ሰዓት ላይ ቁፋሮ ለማድረግ በኋላ ላይ የወተር ሎጊንግ ወይም የውሃ እንትን ስለሚጠራቀምበት እሱን ለመከላከል ቀድመን እንቆፍራለን። ከዛ በመጀመሪያ የቆፈርነውን አፈር በአንድ በኩል እናደርግና ከስር የሚመጣውን በአንድ በኩል እናደርጋለን። በኋላ ስንመልስ ደግሞ ቶፕ አፈሩን በመጀመሪያ እናደርግና አብሮ ከፖቱ ጋር የሚመጣ ስላለ እሱን አድርገን ተከላው እናካሄዳለን። በክፍለ ከተማው የሚተከሉ ችግኞች በግልና በመንግስት ተቋማት እንዲሁም በቤተ እምነትና የመንገድ አካፋይን ጨምሮ የጋራ መኖሪያ ቤቶች ላይ ተግባራዊ እንደሚደረግ የጠቀሱት የክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ወይዘሮ አይዛቤል ክፍለ ከተማው አዲስ ከመሆኑ ጋር ተያይዞ የመንግስት ችግኝ ማፍያ ጣቢያ ባለመቋቋሙ ድጋፍ በሚደረግላቸው አንቀሳቃሾች የሚሸፈን መሆኑን ተናግረዋል። ችግኙ የምናገኝባቸው መንገዶች ላይ እንደ አዲስም ቢሆን ዝም ያልንበት ሂደት የለም። 55 ችግኝ የተደራጁ አሉ። ማህበራት ችግኝ ማፍላት የተደራጁ አሉ። እነሱን ያው ሬዲ አድርገናል። ለዚህኛውንም ያቀርባሉ ማለት ነው። ከዛ ባሻገር ደግሞ ከተማውም ከ73,000 ችግኝ በላይ ድጋፍ ያደርግልናል ማለት ነው እና ያው የምንተክልባቸው ቦታዎች ላይ ወደ 11 ወደ 12 ተቋማትን ይዘናል ማለት ነው። የመጀመሪያው ያው ኮንዶሚኒየም ማህበራት ላይ፣ ሁለተኛ ደግሞ ማህበራት ቦታ ላይ፣ ሌላው ሪል ስቴቶች ላይም እንተክላለን ብለን ይዘናል። በክፍለ ከተማው ለአራተኛ ዙር የአረንጓዴ አሻራ መርሃ ግብር እስከ ሰኔ 15 ቀን 2014 ዓ.ም ድረስ የጉድጓድ ቁፋሮን ጨምሮ የችግኝ እንክብካቤዎች ተጠናክረው እንደሚቀጥሉ ተገልጿል።